የልማታዊ መንግስት ፍልስፍና ከ1960ዎቹ ወዲህ በሩቅ ምስራቅ ሀገራት ከታየ አመርቂ ኢኮኖሚ እድገት ጋር ተያይዞ አጀንዳ ሆኖ የመጣ ጉዳይ ነው። የልማታዊ መንግስት አስተሳሰብ ብዙዎች እንደሚሉት ካፒታሊዝምን የሚቃረን ሊበራል ቫልዩዎችን የሚቃረን አይደለም። እዛ ላይ ለመድረስ እንዴት እንሂድ የሚለው ላይ ነው። እዛ የደረሱ ሰዎች የታጠቁት የለበሱት ልብስ እንደልበስ ወይስ በልካችን አሰፍተን ልብስን ነው መሄድ ያለብን የሚለው ነው። ታሪኩስ ወደ ኋላ ተመልሰን ያየነው እንደሆነ ሁሉም ያደጉ ሀገሮች ኪኪንግ አው ይዘላደር ብሎ የጻፉለትም ለዛ ነው። የወጥበት መሳለን እኛ እንዳንወጣበት ጣሉት። በርካታ ሀገሮች እንግዲህ ከራሳቸው ለባራ ሁኔታ ጋር በማዋሃድ ኢምፕሊመንት ሲያደርጉችም ተስተውሏል። ኢትዮጵያ ከነዚህ ሀገራት አንዷ ናት። ኮሪያና ታይዋን ሲጀምሩ ነው በጥብቅ ወታደራዊ ስራ የሰሩት እንጂ አሁን ወደ ዲሞክራሲ ይገብቷል። የኛ ደግሞ ነው መጀመሪያውንም በዲሞክራሲ ያመን ካልሄድም የተለየ ዳራ ነው። ኢኮኖሚ ከህነቱ በፍጥነት መውጣትም ዲሞክራሲውን ባክ አፕ ማድረግ ሁለቱም በጣም ኢምፖርታንት። ስለዚህ ዲሞክራቲክ ዲቨሎፕመንት ስቴት ለኢትዮጵያ አማራጭ የለውም። ከ80% በላይ አርሶ አደር ባለበት ሀገር መሰል ፍልስፍና ኢምፕሊመንት መደረጉ ትክክለኛ የእድገት አማራጭ ነበር። ውጤት በትክክል የታየበት የቁልቁለት ጉዞን ወደ መነሳት ጉዞ የመጣበት ነው ብለን እናስባለን። ዓለምም ኢንቨስት ማድረግ የሚፈልግባት ሀገር ለመሆን ወጣለች። የተረጋጋች የሌሎችም አቴንሽን የምትስብ የሌሎችም ፍላጎት የምትሆን ሀገር ለመሆን ያበቃ ፓዝ ነው። አቶ መለሴ ህልፈት ተከትሎ አጀንዳ ሲደረግም ብዙ አይታይ ኃይለ ማርያም ዴቨሎፕመንታል ስቴት ብሎ አውሮፓ ሄዶ አሜሪካ ሄዶ ኮሎምቢያ ዩኒቨርሲቲ ሄዶ ዲፈንድ ማድረጋቸው ሪቀታ ዓለም ሲመጣ ቁጭ ብሎ ማየት ብቻ ነው የሚችለው። ቢፈልጉም አይችሉም። ዶክተር አብይ በየቦታው ሲዞሩ ጥያቄ ነው። መንግስት ይሄን ይሰራል ቃል የሚገብ እንሰራለን። ስለዚህ በተግባር አሁንም ልማታዊ መንግስት የሚያስፈልግበት ምክንያቱም ሰውም እየጠየቀ ነው። መንግስትን ቃል ከመግባት ወደኋላ እያለ አይደለም።